ጠናስጥልና አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው ዕለተ ሐሙስ ግንቦት 3 2015 ዓ ም ከዜናዎቹ ጋር አብርሃም ዘር ነኝ ብሔራዊ ባንክ ለሳፋሪኮም ኩባንያ አካል ለሆነው ሳፋሪኮም ኤምፔሳ የሞባይል የፋይናንስ አገልግሎት ንዑስ ኩባንያ የገንዘብ መገበያያና መላላኪያ አገልግሎት ኤምፔሳ እንዲጀምር ፍቃድ ሰጥቷል ሳፋሪኮም ኩባንያ በኢትዮጵያ የሞባይል ገንዘብ እና መላላኪያ አገልግሎት ፍቃድ በማግኘት የመጀመሪያው የውጭ ኩባንያ ሆኗል ኩባንያው የኤምፔሳ አገልግሎቱን ከተያዘው የአውሮፓውያን ዓመት በፊት እንደሚጀምር የኬንያው ቢዝነስ ዴሊ ኩባንያውን ጠቅሶ ዘግቧል ሳፋሪኮም ኬንያ ውስጥ ኤምፔሳ የጀምረው ከ15 ዓመታት በፊት ሲሆን በአሁኑ ወቅት በኬንያና ሌሎች የአፍሪካ ሀገራት ከ50 ሚሊየን በላይ ደንበኞች አሉት ጠቅላይ ሚኒስትር አብይ ለሚያስገነቡት አዲስ ቤተመንግስት ተጨማሪ ሶስት ተቋራጮች መቅጠራቸውን ዋዜማ ከምንጮቹ አሰምታለች የጫካ ፕሮጀክት አጠቃላይ ወጪ 49 ቢሊዮን ብር እንደሚደርስ ሲገለጽ የቆየ ሲሆን የምዕራባውያን ዲፕሎማቲክ ምንጮች ግን ወጪው 850 ቢሊዮን ብር ሊደርስ እንደሚችል በመናገር ላይ ናቸው ፕሮጀክቱ በ503 ሄክታር ላይ የቅንጡ መኖሪያና መዝናኛዎች መንደሮችንና ሶስት ሰው ሰራሻ ሐይቆች ግንባታን ያካተተ ሲሆን ግንባታው የሚካሄደው በየካ ክፍለ ከተማ የካ ተራራ ግርጌ ነው የአዲስ አበባ መንገዶች ባለስልጣን እስካሁን የ29 ኪሎ ሜትር የውስጥ ለውስጥ መንገድ ግንባታ አካሂዷል በአዲስ አበባ ከተማ የሚገኙ የተወሰኑ የግል ትምህርት ቤቶች በቀጣዩ ዓመት እናደርገዋለን ባሉት የተማሪዎች የትምህርት ክፍያ ዙሪያ ከወላጆች ጋር መግባባት ላይ መድረስ እንዳልቻሉ ሪፖርተር ዘግቧል የትምህርት ክፍያ ጭማሪ ለማድረግ ከወሰኑት 1253 ትምህርት ቤቶች መካከል 131 ትምህርት ቤቶች ከወላጆች ጋር ባደረጉት ውይይት 20 በመቶ ጭማሪ ብቻ ለማድረግ መግባባት ላይ እንደደረሱ የከተማ የትምህርትና ስልጠና ቁጥጥር ባለሥልጣን ዛሬ በሰጠው መግለጫ መናገሩን ዘገባው አመልክቷል ባለስልጣኑ የግል ትምህርት ቤቶች በቀጣዩ ዓመት ከወርሃዊ ክፍያ ውጭ ባይነትም ሆነም በገንዘብ የክፍያ ጭማሪ ማድረግ አይችሉም ማለቱ ተገልጧል የግል ትምህርት ቤቶች ከወላጆች ጋር የተወያዩት ከ20 እስከ 100% የሚደርስ ጭማሪ ለማድረግ መወሰናቸውን ለባለስልጣኑ ማሳወቃቸውን ተከትሎ ነው የደቡብ ክልል ምክር ቤት የቁጫ ህዝቦች ዲሞክራሲያዊ ፓርቲ ተወካዮች የሆኑ ሶስት የክልሉ ምክር ቤት አባላትን ከግንቦት አንድ ጀምሮ ከአባልነት መሰረዙን የጋሞ ዞን ኮሚኒኬሽን ቢሮ አስታውቋል ሦስቱ የፓርቲው ተወካዮች ከምክር ቤቱ አባልነት የተሰረዙት የክልሉ ብልጽግና ፓርቲና ምርጫ ቦርድ በፍርድ ቤት ሲያካሄዱት የቆዩትን ክርክር መሠረት በማድረግ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሜ ችሎት በቁጫ ምርጫ ክልሎች በድጋሚ ምርጫ እንዲካሄድ በወሰነው መሠረት መሆኑን ቢሮው ገልጧል ከክልሉ ምክር ቤት አባልነት የተሰናበቱት የፓርቲው ተወካዮች ጌዲዮን ጌታቸው ማሳሞ ማዳልቾ እና ሊዲያ በለጠ ናቸው በጋሙም ዞን በሁለት ወረዳዎች የሚኖረው የቁጫ ህዝብ ለዓመታት ሲያነሳው የቆየውን የማንነትና ራስን በራስ የማስተዳደር ጥያቄ ለፌዴሬሽን ምክር ቤት ያስገባ ሲሆን ምክር ቤቱ ግን እስካሁን በጥያቄው ላይ ውሳኔ አልሰጠም የተመድ ሰብአዊ መብቶች ምክር ቤት ዛሬ ባካሄደው ልዩ ስብሰባ የሱዳኑ ግጭት ባስከተለው ሰብአዊ መብት ተጽዕኖ ዙሪያ መክሯል የተመድ መብቶች ኮሚሽነር ቮልከር ተርክ በምክር ቤቱ ልዩ ስብሰባ ላይ ባደረጉት ንግግር የታጠቁ ኃይሎች በሰላማዊ ሰዎች ላይ ፆታዊ ጥቃትና ግድያ እንደሚፈጽሙ ገልጸው ተፋላሚዎች የጦርነት ህግጋትን እንዲያከብሩ ጠይቀዋል ተርክ የሱዳን ጦር ሰራዊት በሰላማዊ ህዝብ መኖሪያዎች ላይ የአየር ድብደባዎችን መፈጸሙንና ፈጥኖ ደራሽ ሰራዊቱም በሲቪሎች ሰፈሮች መሽጎ እየተዋጋ መሆኑንም ገልጠዋል በተፋላሚ ወገኖች ላይ ተጽዕኖ መፍጠር የሚችሉ አገራት ሁሉ ግጭቱ በሰላማዊ መንገድ እንዲፈታ ጥረት እንዲያደርጉ ተርክ ተማጽነዋል ሁለቱ የሱዳን ተፋላሚ ወገኖች ሳዑዲ አረቢያ ጅዳ ውስጥ ሲያደርጉት የሰነበቱት የቅድመ ድርድር ንግግር አበረታች ውጤት ማሳየት መጀመሩን ሬውተርስ አደራዳሪዎችን ጠቅሶ ዘግቧል ተፋላሚዎቹ ወገኖች በቅርቡ የተኩስ አቁም ስምምነት ላይ ይደርሳሉ ተብሎ እንደሚጠበቅ ዘገባ አመልክቷል የጅዳውን ንግግር የሚመሩት ሳውዲ አረቢያ ና አሜሪካ ናቸው ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 54 ብር ከ21 67 ሳንቲም እና መሸጫ ዋጋው 55 ብር ከ30 ነጥ 10 ሳንቲም ሆኖ እንደዋለ በድረገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 65 ብር ከ ሳንቲም እና መሸጫው 66 ብር 6335 ሳንቲም ሆኗል በተመሳሳይ አንድ ዩሮ በ59 ብር ከ3890 ሳንቲም ተገዝቶም በ60 ብር ከ578 ሳንቲም ሲሸጥ መዋሉን ባንኩ ገልጧል አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ይችላል